ሰላም ለእናንተ ይሁን እግዚአብሔር ይመስገን እኛ በጣም ደህና ነን ይሄ የምትከታተሉት የሚካኤል ቲዩብ ቻናል ነው ወደዚህም አዲስ የመጣችሁ ሰብስክራይብ ያደረጋችሁ ቤተሰብ የሆናችሁ ደግሞ ላይክ ያደረጋችሁ ዛሬ ወደ ታምረኛዋና ድንቋ ገዳም ቤዛዊት ቅድስት ድንግል ማርያም ገዳም እንሄዳለንና ለዛ ለነገዋ ዜማችን ወጣቶች ሰብሰብ ብለን እንዲ በመናምሩ ኔታ ለተጓዦቻችን የሚሆን ምግብ እየሰራን ነውና በዚህ አጋጣሚ በዚህ ሰዓቱ 4 ሰዓት ሆኗል ከመሽቱ እና ደስ ይላል ተሰባስበን ነበር የምንሰራው እና እንዲ አምሩን እህቶቻችን አሉ ወንድሞቻችን አሉ እና እንደዛ አርገን እየሰራን ነበርና እስቲ ሌላውን ነገር አብረን ሆነን እንከታተላለን አብራችሁን ቆዩ ሰላም እግዚአብሔር ከኛ ጋር ይሁን ያው የተጫወተን የተቀላለደን ነው ምንሰራውና በጣም ደስ ይላል እንዱም ደከመኛ ይለም ሴቷም ደከመኛ ይል መንፈሳዊ ስራ አይደክምምና በጣም ደስ ይላል የነበረን ፍቅር ያዝለቀልን እንላለን በዚህ አጋጣሚ የማህበራችን ስም እንዲ ጉዞ አዘጋጅ የማህበራችን የፉሪ ወጣቶች ማህበር ይባላል እና በጣም ደጋግ ልጆች አሉ በጣም ጎበዝ ብርቶች ልጆች አሉ እነሱን ሳናደንቅ ሳናመሰግን አናልፍም እንግዲህ ተደብቄ ነበር መቀርጻቸውና ለክ ሲያዩ የሚያቋሉ እና ደስ ይል ነበር ቆይታችን የማታውን ፕሮግራም በዚሁ ቋጨንና አሁን ወደ ጧቱ ሄደናል ጧት ላይ 12 ሰዓት ተኩል ወጣን አንደኛው መኪናችን እዚህ ጋር ያለው ሰው በጣም ስለበዛብን ሁለተኛ መኪና አዘናል የማይወጣ የወደስ በልልታ ፉሪ ተነስተን በጋርመንት ነገር በርሱ ተጓዛለን የተጓዝን ነውና አብራችሁ ወደስ በልልታ ላይክ ሼር ያደረጋችሁ ፈጣሪ ይክበር የሁሉ ጌታ ሰብስክራይብ አድርጉ አበረታቱ እናንተ ምንም አይደለም ለኛ ግን ይጣቀሩ ፈጣሪ ይክበር አብራችሁ የሁሉ ጌታ ነገር በርሱ የማይወጣ የወደስ በልልታ ነገር በርሱ የማይወጣ የወደስ በልልታ ነገር በርሱ የወደስ በልልታ ቸሩ ፈጣሪ ይክበር የሁሉ ጌታ ያሰባስ ቸሩ ፈጣሪ ይክበር የሁሉ ጌታ ሁሉ ነገር በርሱ የማይወጣ የወደስ በልልታ ሁሉም ነገር በርሱ አጋጣሚ እኛ ያለንበት መኪና ሞተሩ ኳላ ስለሆነ ምንም አይሰማም ያውን ደርቦን ያለፈው የኛ ሁለተኛ መኪና ነው እንደሱ ታት አይደለም ምራችን ራሱ ሲያስተምር ምንም አይሰማም ነበር እንደውም አናግረ ነው በቃ ወጭ ላይ በኋላ ቁጭ ስንል ሁላችንም ተሰብስበን እንማማራለን ብሎ እንግዲያው ይቅርታን ጠይቃለን ለድምጹም ተከታተሉን አብራችሁን ሆኑ ሰብስክራይብ ሼር ያደርጋችሁ እንግዲህ ጉዟችን እንደቀጠለ ነው አሁንም ቦሌ ደርሰናል ባይዘው የጉዞ መዳረሻችን የሚሆነው ቦሌ አራብሳ ነው ቦሌ አራብሳ እዛ ነው ከተማ ነው በጣም ትንሽ ነው በጣም በነልብ ቅርብ ነው ከአዲስ አበባ ብዙም አይረቅም እንግዲህ እየተቆምኳችሁ መንገዶቹም እናም እንሄዳለን ቦሌ አራብሳ ነው የምትገኘው አድራሻውን ለማወቅ ለምትፈልጉ ተከታተሉ እንዲ ያለ እየቀጠለ ነው እናንተም ላይክ አድርጉ ሼር አድርጉ ሰብስክራይብ አድርጉኛን ማበረታቱን መልካም ጉዞ እግዚአብሔር ከኛ ጋር ይሁን ከሁላችን ጋር ይሁን አሁን ሳሪስ ማለት የሴምሲ ቅዱስ ሚካኤል ደርሰናል በጣም ነው የሚያምረው የቅዱስ ሚካኤል ቤተ ክርስቲያን እያለቀ ነው ዋይት ሃውስ በሉት በቃ በጣም ነው የሚያምረውና በጣም የተደነቁበት ቤተ ክርስቲያን ነው በጣም ነው የሚያምረው አሁን ወደ መዳረሻችን ደረሰን እዚህ ከደረሰን በኋላ በርግጥ ወደ ውስጥ ትንሽ 1.5 ኪሎ ሜትር ወይም ደግሞ በዛ ከተባለ 2 ኪሎ ሜትር የሚያስኬድ የመኪና መንገድ አለ በዚህ ጭጋውን በመታየት መንገድ ነው የሚያስገባው እና የኛ መኪና ትንሽ ለመሬት ቅርብ ነውና አስቸጋሪ ነበር ኮሚቴዎች እንግዲህ አሁን ወርደው ሊያናገሩት ነው ሹፌሩን ያኛው ታታው ጎበዝ ነውና ያው እንደምታዩት እሱ ነቅነቅም አላለም እንግዲህ ፈንቅሎት ነው የወጣው እኛ እንግዲህ እንዴት እንደሚወጣ እናያለን እስቲ يكنا سلالة نو يا جماشو شو تكنا سو نياكو تالن النا زيجا مكينو بتأمنو كسر يتمتعونا بتأمني دنقتنو دنقراتشو ألشلم عندي دنقتنو دنقاتي كنو دنقاتي ونو دساك ميكا يوراندان فجأة جميرة قول جوش نبرونا ድንጋጤያችንን ሳናስተዋውሶ ደሞ ባንድ ጎን ትንሽ ሆነ እንደ ገደል ነገር ነበርና በጣም ነው ደነገጥነው ባንድ በኩል ሲያመዝንብን እና የሆኑ ሹፌሮች አሉና በጣም ሳናመሰግናለን አልፈም ማመሰግናለን ብለናል እና እንደዛ ካለም በኋላ ጉዟችንንም ቀጠልን ትንሽ የሚያስኬድ መንገድ አለና እና ከአዲስ አበባ እንደምታዩት ሩቅ ይመስላል በቃና ገጠር ነው የሚመስለው ቦታው እና ትንሽ ሂዱ ብሏቸው ነው ወረዱትንም መኪናው ከስር በጣም ስለተመጣ ትንሽ ጠጋ ካለ በኋላ እንጭናቸው አለ ምናም ብሎ ትንሽ በግራ አስከዳቸው ትንሽ ልጆችን ያው ወጣት የነብርጣት እንደሚባለው ምንም አልሆንም አሉ ከዛ ምንነሱን ከጫንም በኋላ በሰላም አስከባን ብለን ደሞ ድጋሚ ጉዞ ወደ ቤተ ክርስቲያናችን ወደ ገዳማችን ተንቀሳቀሰን ማለት ነው እንግዲህ መኪናውም ገባ ደረሰንና ወረዱ ተባለንና ይወረድን ነው ከወረድን በኋላ ያው አሉትን አንዳንድ ነገሮችን እናሳያችኋለን ተከታተሉን እንላለን ገዳሟ እዚህ ጋር እንደምታዩት እንዲህ በይሄ እንደዚህ ወራጁ ይሄው ገደል ነውና በገደሉ ቀጥታ ወደ ታች ትይዩ ነው ጸበሉ ያለው ላሳያችሁ እዚህ ስር ነው ያለው ማለት ነው ያው እንደ ገመድ ነገር መታየት ከሱ ስር ነው ጸበሉ እንደ ገንዳ ነገር ነውና በጣም ነው የሚያምረው እና ወደ ታች ደግሞ እንት ዙም አድርጌ ላሳያችሁና እዚህ ጋር ተሰለፈን ነው ለምንገበው ማለት ነው ለመጠመቅና ምን ዘገዳም አለ እና ሳያችኋለን ተከታተሉን አብራችሁን ቆዩ ገብተሻል ገብተሻል ዙላ አው እዚጋ መኪናው ያሳለፈው ነበር አሁን ያለ መኪናው ትንሽ ለመሪ ቅርብ ስለሆነ ስለፈራ እሱ ዳር ላይ ቆመ እኛ ጠጋ ብለን በእግራችን ሄድ ነው እና ነፋሱ አየሩ እንዴት እንደሚያመር እንዴት ልነግራችሁ አልችልም በጣም ነው ደስ የሚለው እዚህ ጋር እስቲ ቀረብ ብዬ ላሳያችሁና በጣም ደስ የሚል ቦታ አለ እዚህ ጋር ዋሻ ምናምን ወደፊት ወደ እንትን የሚፈለፈሉ ናቸው መሰለኝ የተጀመሩ እዚህ ጋር ዋሻዎች አሉ ይሄ ደግሞ ክረምት ላይ ፋፋቲና ብቻ በጣም ነው የሚያምረው ንፋሱ አየሩና በጣም ብዙ መኪኖች ነው የሚመጡት እና በጣም ደስ ይላል በጣም እናዚ ጋር እንደምታዩት ሁላችንም ከተሰበሰበን በኋላ አንድ ነገሮች መረጃ እንዲሰጠንና ሁላችንም ያው ወንዱ በወንዱ ሴቱ በሴቱ እንዴት እንደሚገቡ ጫማይቱ ጋር እንደሚወለቅ ምናምን አንድ መልእክቶች እንዲነግሩ መምህርን ያናገር ነው ነበርና እንዲሰብሰብ ብላችሁ ተጠብቁኝ ብሎ ነው። ጉርሳችሁን ስልካችሁን ምን ታደርጋላችሁ? እሱ ከግምት ውስጥ ትገቱ። እሺ የሰማችሁና ፈተና ያው ፈተና እንዳይሆንብን ማለት ነው። ለሰዎች ለኛ ፈተና እንዳይሆንብን ለመልካም ነገር ለምንመጣ ሁሉ ለመልካም ነገር ደግሞ የማይመጡ ሰዎች ዋጋን እንጋደረባቸው ማለት ነው። ስለዚህ ንብረታችሁ ተጠብቃላችሁ። አሁን ግን ገና እንደገባል አማችን አውልቀን ባንድ አስተባባሪዎች አንዱ እንደገለጋለሽ። ስለዚህ እንደመጣ ይባረከን ወደ ሚፈልገው ቦታ መሄድ ማለት ነው። ይሄን ለማሳሰብ ነው። በተረፈ ሰዓታት ላይ አንዳንድ ነገር አባቶቻችን በኋላ የታየ ይወጣኝ አንዳንድ ስልት ተፈላጣው ያው ስለዚህ ይሄን ማለት ነው። ስለዚህ ያለው ነገር ከመጽሐፍ ቅዱስ እውነት አንጻር እየዳሰሰን እንነጋገራለን ማለት ነው። እግዚአብሔር ወጣት ይተገለሉ አሁን እንዳልኳችሁ ነው። አማችሁ ይብሽታ አምላካችሁ እንግዲህ ለመምህራችን ቃልዎት ያሰማልን ብለን እዚህ ጋር ሁላችንም አስተባባሪዎች ምናምን ተያያዝንና ምን ወርደው እንደዚህ ነው ደረጃ ነውና በደረጃ ነው ምን ወርደው እንግዲኛ ከላይ ሆነን እየተጠበቅናቸው ነው ሁሉም ጠቅለሎ ወደታች እስኪወርድ ድረስ እና ሳያያችኋለሁ ተከታተሉን። በዚሁ መጋጣሚ ላይክ ሼር ሰብስክራይብ ያደረጋችሁ አብራችሁን ቆዩ። እና እንግዲህ እዚህ ጋር ቆረደም በኋላ እዛ ጋር ቆርቆሮ አካባቢ ጫማ እናወልቅና በዚህ ጋር ነው የሚከደው። ይሄ ወረድንበት ደረጃ ነው። እዚህ ጋር የምትመለከቱት ምእመኑ ተሰልፎ ነው ጸበል ለመግባት በወረፋ ስለሆነ ሴቶች ቅድሚያ ከዛ ወንዶች ከዛ ሴቶች እየተባለ ስለሆነ እንደዛ ነው። ቤተ ክርስቲያኗ ደግሞ እቺን ተመስላለች። ግማሹ ባይገርማችሁ ወደ ውስጥ እንትኑ ዋሻ ነው። ወደዚህ ቆርቆሮ ነው ወደ ውስጥ ዋሻ ነው እንደ ሀብትዬ ማለት ነው። እና በጣም የሚያምር ቦታ ነው። እኛ እዚህ ጋር ቁጭ በሉ ተብለን እንግዲህ ጫማ ጠብቁ ተብለን ነው ለጊዜው። ከዛ እነሱ ቆጡ በኋላ ደግሞ ተመልሰን እንገባለን። እና በጣም ነው የሚያምረው ቦታው። ተከታተሉን አብራችሁ። እዚህ ጋር እናሳያችሁ እንትኖች ናቸው ሱባዬ የገቡ አባቶች አሉ ብዙ ሱበ ይገባሉ ይሄ ቀደም ያሳዩአችሁም ቆርቆሮ ቤቱ የሴቶች ሱበ የሚያዣ ቦታ ነውና በጣም ደስ የሚል ቦታ ነው በረከት ያለው ቦታ ነው ምናምን ነገር እና ሱበ እንደዚህ ተያዘው ራሱ እንዲ ዋሻ ነው እና በጣም ነው የሚያምረው ያው ለስክሪኑ ይቅርታን ጠይቃለን ብዙም ስናረግ እንትን ይላል እና እንደዚህ ሸራ ራሱ የሸፈኑት ወደ ውስጥ ዋሻ ተፈልፍሎ ነው እና በጣም ነው የሚያምረው በጣም ይሄ ማለት ነው እንትኑ የወንዶች እና የሴቶች ተብሎ ተከፍሎ እዚህ ላይ በጣም ነው የሚያምረው ሱበ እንትን የሚሉበት ነው የሚያርፉበት ማለት ነው እና እዚህ ጋር ማሳያችሁ ጫካ እንደውም ይሄኛው ጅቦች አሉበት ይባላል ገዳማን የሚጠብቁት ጅቦች ነብሮች አሉ ብዙ አራዊቶች ናቸው የሚጠብቁትና ሰውን ራሱ አይተናከሉም እዚህ ጫካ ውስጥ ማለት ነው ቀንቀና ያወጡ ማታ ቢወጡ ራሱ ሰውን አያጠቁም ግዝት አለባቸው ይባላል በጣም ደስ ይላል እንግዲያውን ሰው ተተክቶልንኛም ወደ ቤተ ክርስቲያኗ ደግሞ ገዳሟልና ውስጥ ያሉትን ታምራቶች አሉ ከውስጥ የተገኙ ቅርሳ ቅርሶች አሉና እነሱ ለና ወደ ውስጥ እየገባን ነው ቀደም ካያችሁ ቦታ ነው ጫማው ተወልቆ ነው የሚገበው ከዚህ በኋላ ወደ ጥምቀትም የሚከደው እንደዛ ነው እና ውስጥ ትምርት ይኖራል እና አንዳንድ ነገሮችም ይኖራሉ እነሱን እንግዲህ ድምጹ ያው ራቅ ስለሚል ላይሰማ ይችላል ለሱ ይቅርታን ጠይቃለን እና ተከታተሉን ማለት ነው ከዚህ በኋላ ወደ እናዛን እንሄዳለን ምን አያችሁ አለባበስ ምን አይነት አለባበስ አስከለ ብለድን በጣም ይከብዳል በጣም ይገርመኝ እሳቸው መለከሱት ተራራ ላይ አብራስማና አስከለ ብለድን ተራራ ላይ ይገርማል ይገርምዛ በዚህ መስከረም በዚህ አምስከረም በኋላ በዚህ መስከረም ስለሚል ግልጽ ነው አይደለም አስከለ ብለድን ግን ምክስናቸው የሚያገኙት እነሱ በዘር የሚቆራረስ ስለነበር በዚያ ሰዓት ያፈራላቸውና አንተን መሬት ወጣቶች ይያሉ መሬት መቆር ወጋት ጀመሩ ይባላል ማን ታዘዘባቸው ማብረቅ ብቻ ነው ማን ታዘዘባቸው ላስል ብለደኝ ግራን አንተ የጦርነቱ ቦታ ምን ይባላል ሽምብራ ቆሬ ይባላል የጦርነቱ ቦታ ሽምብራ ቆሬ ታዲያ የትምህርት ይያል የሚነገኛለሽ ምራቆሪ ከኛም ነው አዲዋ ወጫሪ ሰገዴ ካባማራ ነው ነው ወጣቶች ምራቆሪ በዚህ በደረጃ ይተርኩ አንዳንድ ቅርሶች አሉ ባይገርማችሁ እነዚህ ገዳማት ተከስሉ የተገኙ ቅርሶች ናቸው እና በጣም ብዙ ናቸው ትንሽ ትንሽ ይያለ ተከስላችኋለሁ ማለት ነው لكن هناك أشخاص يقولون أن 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 أصواتهم يقولوا يستوقفون زلانهم أربعتهم ينبهون عينهم بابزانيو وفوق إسرائيل بدأوا بدلهم جنرال بدل ما لهم يتركوا بمسكن كنيا كريمة كنيا كريمة يلا مش عندنا زكاة من زكاة فاتوا بدي مكان بكابرو بس ما سلوا ما سوا يستمرون سيزاتو أنا سالسكان يهمنيو بين كتابوتا أمامي إلقا ويكي تساتي سيكمية جميلة شكلا أسرونيج عند الناس يعينت يوصلوا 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 عندما تلسوا لجوك لبرتكو لتعصى لمنامن يدرسوا أي مسلم لما تجا مستاري وجاتشو شكلا يتسرسوا قوانا الناس يعينت شكلا لا تنقل رليني متتكا لكن هناك أشخاص يقولون أن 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 ያቆናትም የራሳቸው ለቤተክርስቲያን የማገልግሎት የሚያናት ይላሉ መዘምራንም የክርስቲያን ሰዎች ደግሞ አይ የደወል መደወያችን ይችላሉና ግራ ተጋብተናል ይችላል ነገር በርግጥ ሁሉም አባለ ያኛው ያመስና ሁሉንም ላለማስቀየም እንግዲህ በገባች መንገድ ወደዚያን ይወርጥ ማለት አገር ያሰዋል ለዚህ ብቻ ስለካም ምንም ማለት የምትሉ እምነታችሁ ትልቅ ይሆን ምንም ማለት የምትሉ በዚህ ብቻ ስለካም ምንም ማለት Thank you. شاونو ወደ ውስጥ ዋሻ አለው እና በጣም ደስ ይላልና ያው ትምርት መስማት ስለነበረብን ቪዲዮ ለመቅረጽ አልተመቸኝምና ለዛ ነው ያቋረጥኩትና በጣም ወደ ውስጥ አለው ብዙ በጣም ደስ የሚል እንትን ነው መታችሁ እንድታዩ ተጋብዛችኋለሁ ወይ ዛሬ ግን እንደዚህ አይነት ታሪክ የድራማስ ተሰበረው ወዳጅ ተደርጓል ስለዚህ ሁላችንም በተቻለ መጠን መጀመሪያ ቀርሞ ማለት ስለተቀርባል ከዛ ቻንገ እናረጋለን ታስ ከስ ያለ አደረ ማሽማሽ ስለተገባ በቃችሁ ስለቃችሁ ምናምን ተጠብቁ እና ወደ ክርስቲያን ቤተሰቦቻችን በሙሉ ይሄው ጨረሰን አሁን ተጠምቀን ተባርከን እምነት ተቀብተን ሁሉንም ጨርሰን አሁን በመጣንበት እየተመለስን ነው ማለት ነው አሁን የሚቀሩ ብዙ መራግብሮች አሉ ከነዛ ውስጥ የምስጋና ፕሮግራም አለ መመር ቀደም እንዳልኳችሁ መመር ደሞ ስለማይሰማ መኪና ውስጥ የነበረው ስብከት ቁጭ አርጎ እንደሚያስተምረን ነግሮናል كذا يبغينا مزمور على نا ودزنا الفعلنا عندهم بيجي بغير وقت يارا جنسل على نا كلا يهونا ستة بيت كريستيان وندزينه نا بتعمل دزيلال مالتنا إيه كوركوراوي كده من دالكواتشو يهوندوش نسيتو سبعة مياجا بيتنا نا بتعمل نوم يامرو مالتنا ما رأينا بس ገና ማለት ነው እኛ ተጠምቀን ጨርሰን ወተን ራሱ ገና ለሚጠመቁ አሉ ከዚህ ሳብ በኋላ ማለት ነው አሁን በጣም ሰዓቱ ሄዷል ግን በቃ በጣም ደስ ይላል እና ደሞ ዛ ካቪ ሳልነግራችሁ በጣም 4 5 ቤተ ክርስቲያን አድባራት አሉ እና በጣም ነው የሚያምረው ከነዛ ሁሉ አንዷ እቺና በጣም ዙም ሳረጋው ያው የሰልክ ነገር ታቃላችሁ ሁለተኛው ይሄ ነው ይሄኛው ደሞ ልክ እንደ ደብረ ሊባኖስ ሀብትዬ ገዳም ነው የሚመስለውና እስቲ እግዚአብሔር ከፈቀደ አንድ ቀን ሄደና እናሳያችኋለን ዛጋ ሁለት እዚህ ጋም ደሞ አንድ አለ ዙም አርጊላ ሳያችሁና በአንድ አካባቢ ወደ 4 ወደ 5 አድባራት አሉ ማለት ነው እንዴት በጣም ደስ እንደሚል ማለት ለነግራችሁ አልችልም እግዚአብሔር እንደዚህ ሁሉ የሚያብዛን እንግዲህ ይሄ ምሳ ቦታችን ነው ምሳ ትምርት ምን እናረግበት ነው አሁን 7 ሰዓት አልፏል እና ያው እና ደሞ እዛ የነበሩ መመናትን እየጠበቅን ነው ወደዚህ እስኪመጡ ብዙ ፕሮግራሞች ስላሉ እዚህ ጋር ቁጭ ብለን ነው መናካሄዱ የተባባል ነው እና ያ ነው ተከታተሉን በዚህ አጋጣሚ ሰብስክራይብ ሼር በጣም አበረታቱን ለእናንተ ምንም አይደለም ለኛ ግን ይተከመናል ቫይራልም ይወጣል እንግዲህ ሰብስክራይብ ሼር ስታረጉት ላይክ ስታረጉት ወደ በገናችሁ أبيت بسيون أنا ዘላለም መስቀል ተሸክሞ ሲወጣ ተራራ የገርፉት ነበረ ሁሉም በየተራ ሁሉም በየተራ አሳት ብሎ ብሎ ኢየሱስ ይራገም አሳማይ ይበላል በውዳዴ ጾም የተጠበሰ አሳ ይሸታል ልጃችን አረ እናንተ ሰዎች አሳማ በላችሁ መለስ ቀለስ ብላ አየችው ቀሚሷን ረሳችውና ባፈር መለበሷን ካፈር መለበሷን በስምንተኛው ሺህ በተልከሰከሰ ቤተ ክርስቲያን ይስማል አይጣሉም ከሰማይ ሰርቼ አዳራሽ ከልፍኝ በማለቂያው ጊዜ ላፈርሰውኝ እስከዚያው ድረስ ነው ሲሶማረሳችን እንገባው የለም ወይ በየመሬታችን ወድን ከዳዊት ተፍተፈት በሰ እስኪ በል አሞቱን አያውቅም እናሰው ሰው ከሶኛል ላሉ ቆሞ አደባባይ እውነት ነው ሆኖ ሊያስቀጣኝ ነው ወይ ሸምበቆ ግድግዳ ማገር ከመቁረጥ ማዘን ቤት ይሰራል የማይናወጥ ሸማኔው ሰውዬ ችግር ባይገባው አንዳርብ ቢኖረው ለስጋ ሸጠው ቃልዮት ያሰማልን ብለን ቀጥታ ያው ወደ መምህራችን ነው። ተዋህዶ አምላክ አሜን። ወንድሞቼ እህቶቼ ሕፃናትን ጨምሮ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላምታ እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁንልን። በእሳት ነበልባል ዙፋኑን በሰማይ ላይ የዘረጋ መርገጫውንም በምድር ያደረገ በደላችንን ያጠፋ አበሳችንን የደመሰሰ ኃጢአታችንን ይቅር ያለ የአባቶቻችን አምላክ የሰራዊት ጌታ ልዑለ ባህሪ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁንልን። እግዚአብሔር አምላካችን ቢፈቅድ ባለችን ጥቂት ደቂቃ ውስጥ የምንነጋገርበት የትምህርታችን ርዕስ የሚሆነው እንሆ ልበ አምላክ ቅዱስ ዳዊት በዚህ በመዝሙር 117 ላይ በተናገረው ኃይለ ቃል መነሻነት ትምህርታችንን በዛ መሰረት ላይ አድርገን ስለዛሬው ዕለት አንዳንድ ነገሮችን ተነጋግረን እንፈጽማለን ማለት ነው። እንግዲህ ልበ አምላክ ቅዱስ ዳዊት ዛቲ ዕለት እንተ ገብረ እግዚአብሔር አምላክ የሰራት ያዘጋጃት ይቺ ቀናት በማለት እንሆ ስለዛሬው ቀን አስቀድሞ በትንቢት መነጽር ምን ብሏታል ማለት ነው ተመልክቷታል። عود فاتل عمس بنواتل مالتنا. ساري ولا تجدي قدم من الصناعة جنو. بيت الأرثوذكس تواهدو كتبت كريستيان. بهم سامستو عزامات مالتنا يوم جمرة زورده وين عمر كانوا كل تاني وقدستنا. ساري علنا وقدست لعنا مالتنا. هكدست بوهلا سامن كمقرابي كتران كمقراب متعبو دبرزيت كدبرزيت جبرهير كجبرهير لمو. نيكوديموس كنيكوديموس هو سانا سمنتين أو سامنت يبتشارش أو سامنت مالتنا. جابير الله كاتين كفت سامي لان جابر سيرش الله كاتين كبيس كاريونه ده. سلذي زاري إنجلي دبوم لا كتبت جاوي تندت أنا أجرو ذات إلاد. أنت جابرك جابير. جابير يعزز قاتجات جابير يسرّد يشيك النات على مني على شو يتمرّت شو مني على شو يتلاقي شو مالتنا. يمي كرمو نكر عملا كاتشين إخزابير إما هوا علمو هوا بو على منور وده منور فتراتاتن سامتا فتراتاتن أحدو بلو مفتر سيجمر مفتر يجمرو بزاري ولد مالتنا بكرستنا بسنبة كريستيان وين بلتا وردو مالتنا كبر مسلانا عملا كاتشين إخزابير يهون لبام موسى سيناقر بزي بأوريج دلجد وين بوري زفترات بمرافعان كفترة عند الله من على صلب جابير على معتل انديت اندفترة سيناجر موسى من على مالتنا بقى دامي جبرة جابير سماعه ومدرة بما جمرة جابير سماعي نامرين فترة على بما جمرة جابير من فترة سماعي نامرين فترة بما جمرة بلتوهود فترة عتل أحدو بلو عملاقات جابير مفتر سيجمر سبات فتراتاتن فترات عراتو بحرياتن انديهم دقمو سوستون مالتنو عراتو بحرياتن من الاتشو مريد وها ساعتنا من الاتشو عليهم نفاس نفاس مريد ساعتنا وها نفاس وينم عيار من اللون عراتو بحرياتن ميبالوس النزيناتشو عراتو بحرياتن النزيناتشو سوستو دقمو انما الناتشو بيبال عندنيو چلمانو ሁለተኛው ብርሃን ነው ሶስተኛው ደግሞ መላእክት ናቸው አጠቃላይ 4 ሲደመር 3 7 አይደል በመጀመሪያው በዕለተ እሁድ በመጀመሪያው በሰንበተ ክርስቲያን አምላካችን እግዚአብሔር እንሆ ፍጥረታትን ሲፈጥር ሰባት ፍጥረታትን ፈጥሯል ማለት ነው እግዚአብሔር አምላክ እንግዲህ 6 ቀን ሙሉ ሲፈጥር ከዋለ ከሰነበተ በኋላ ሰባተኛው አንቀን እንድንቀድሳት እንድናርፍባት እኛም እንድንቀደስበት እግዚአብሔር አምላካችን እንሆ ሰንበተ ክርስቲያን ብሎ የክርስቲያን ሰንበት ብሎ አስቀድሞ ምን አርጎልናል ማለት ነው ሰጥቶናል ማለት ነው ክብር ምስጋና ለአምላካችን ለእግዚአብሔር ይሁን ስለዚህ እንግዲህ እዛው ላይ በኦሪት ዘፍጥረት ላይ ስንመለከት በቀዳሚ መፍጠር ሲጀምር እግዚአብሔር አምላካችን በመኑ ፈጠረ መጀመሪያ በቀዳሚ ስልጣኑ በቀዳሚ ስልጣኑ በቀዳሚ ልጁ እንዲሁም ደግሞ በቀዳሚ ስልጣኑ በቀዳሚ ልጁ በቀዳሚ ግብሩ ያደረገ አምላካችን እግዚአብሔር ፍጥረታትን አከናውኗል ማለት ነው እንግዲህ ለሊቃውንተ ቤተ ክርስቲያን አባቶቻችን እንዳስቀመጡት እንደተናገሩት መንፈስ ቅዱስ እንደገለጸላቸው እንሆ ዓለማት ይሄ ካለመኖር ወደ መኖር መጥቶ ለመጀመሪያ ጊዜ የተፈጠረው ዓለም እንሆ አፈጣጠሩ ማለት ነው እንግዲህ አባቶቻችን ሲናገሩ ምን ይላሉ እለቱ እለተ እሁድ እለቱ ምንድነው አልኳችሁ እለተ እሁድ ሰዓቱ መጀመሪያ ይላሉ ሰዓቱ መጀመሪያ ማለት 12 ሰዓት ጧት ማለት ነው ወሩ ደግሞ መጋቢት ቀኑ ደግሞ 29 ዘመኑ ደግሞ ከአራቱ ወንጌላውያን ዘመነ ዮሐንስ አያችሁ በዚህ ጊዜ የሰው ልጅ ሆነ እንሆ ፍጥረታቱ ሁሉ ካለመኖር ወደ መኖር የመጡበት ድንቅ ጊዜ ነው ማለት ነው እግዚአብሔር አምላካችን የተመሰገነ ይሁን ስለዚህ ሰንበተ ክርስቲያን አሁን እንደዚህ ስንሰበርሰብ እንግዲህ እግዚአብሔር አምላክ አስቀድሞ ይችን ቀን ቀድሷታል እንግዲህ ይሄን ብቻ አይደለም እናየው አምላካችን እግዚአብሔር እሱ በወደደው እሱ በፈቀደው መልኩ እንሆ ከሰማይ ሰማያት መውረዱን በአብሳሪው መልአክ በቅዱስ ገብርኤል አማካኝነት ሲመሰክር ሲናገር ሲያስመሰክር ሲናገር እንሆ አብሳሪው መልአክ ቅዱስ ገብርኤል እመቤታችንን ያበሰራት በሰንበተ ምንድነው ክርስቲያን ነው እየተግባባን ነው سمعنا بلته ورنا بسرات مالتنا وسو بتشارل يكبر كبر يقبعنا عملاك هاتشين مرايك هاتشين يسوع كريستوس فكر عجبروت كسوس تو كدوس هكال عندو كدوس هكال إجزابيرول إنه ودنيا كسماي سمايات بورد عجزي كانت توازر كرنجل ماريم كسجوا سجوا كنفسه نفسه بنفسه عجزي باتراكمات بتببرر توصلون إنه بتعيي عجزي كم بيت هاتشين بتولد عجزي ليداتهم مهونو بلته بسربة كريستيان وينم بلته ورنا مالتنا كبر مسكانا الأملاك هاتشين لإجزابيري هون إيه بتشارل من قري كارجات وجه يارجوا بيت هاتشين بلته حموسنا كارجات وجه عبزاننا والنجر بنملكات يأكل عوجناتشوا بلته هود نوم مالتنا بسربة كريستيان ብዙ ገቢረታ አመራትን ፈጽመዋል ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው እንደምታዩት እንደምታውቁት ሞታችንን በሞቱ ድል አድርጎልን የትንሳያችን በኩር ኢየሱስ ክርስቶስ እንሆ እንግዲህ ዕፀ መስቀል ላይ እጅና እግሮቹን ስለኛ ብሎ ለሕማም አሳልፎ ከሰጠ በኋላ በመለኮቱ አይደለ በስጋው ከሞተ በኋላ በስጋው ሞትን ከቀመሰ በኋላ እንሆ በሶስተኛው ቀን መቃብሩን ክፈቱ መግነዙንም ፍቱ ሳይል የትንሳያችን በኩር ኢየሱስ ክርስቶስ ሞትን ድል አድርጎ በታላቅ ኃይልና ስልጣን ተነስቷል ክብር ምስጋና ለአምላካችን ለእግዚአብሔር ይሁን ሞትን ድል አድርጎ የተነሳ ብቸኛ አምላክ በዓለማችን ለብዙ የእምነት መስራቾች አሉ እምነትን መስርቷል ከሕግ ውጪ ከሥርዓት ውጪ ማለት ነው ነገር ግን ሞተው አልተነሱም አሁንም ብንሄድ አጽማቸው አለ መቃብራቸው አለ ማለት ነው ይሄ የሚያሳየው ምንድነው ፍጡር እምነትን መመስረት እንደማይችል ሃይማኖት የሥላሴ ገንዘብ ብቻ እንደሆነች የሚያጠይቅ የሚያስረዳ ነው ማለት ነው ክብር ምስጋና ለሥላሴ ይሁንልን ስለዚህ ወገኖቼ ባጭሩ ማለት ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሳኤን እንግዲህ ሲያደርግ ትንሳኤ ያደረገባት ዛቲ ዕለት እንተ ገብረ እግዚአብሔር የሰራት ቀን እግዚአብሔር ያዘጋጃት ቀን ይቺናል የትኛዋ ሰንበተ ክርስቲያን ዕለተ እሁድ ማለት ነው ወትንሳኤ እንግዲህ ትንሳኤ የተደረገው በዕለተ እሁድ ስለሆነ ማለት ነው ከምን አልኳችሁ በዕለተ እሁድ ይሄ ብቻ አይደለም ቶማስ የዛን ጊዜ አልነበረም ጌታችን ትንሳኤውን ለሐዋርያት ሲገልጥላቸው ሐዋርያው ቅዱስ ቶማስ በዚያ ስፍራ አልነበረም በዚያ ስፍራ አልተገኘም አያችሁ ስለዚህ ወንድሞቹ ደቀ መዛሙርት ጌታኮ እንሆ በዝግ ቤት ሳለን ተገለጠልን እንደውም ፈርተን ሳለን አጽናናን አበረታን ጌታችን አስቀድሞ እንደተናገረው ሞትን ድል አድርጎ ቶማስ ሆይ ተነስቷል ብለው እንሆ ባበሰሩት ጊዜ አላምንም አላቸው ምን አለልም አላምንም አላቸው እንዴ የሞተ ሰው እንዴት ይነሳል አለ ይሄን ያለው ቅዱስ ቶማስ አንዳንዴ የመጣንበት ማህበረሰብ ስለኛ እድል ፈንታ ስለኛ አስተሳሰብ እንሆ ሊወስን ይችላል ቅዱስ ቶማስ እንሆ ከሰዱቃውያን ወገን ከነሱ የዘርግንድ የተገኘ ሐዋርያ ነው ሰዱቃውያን ደግሞ ትንሳኤ ሙታን የለም የሚሉ ናቸው አላምንም ማለት እንደውም በዚህ ብቻ አላበቃም ምናልባት ቢመጣ እንኳን ተገለጠ የምትሉት ምናልባት ቢመጣ እንኳን እንሆ የተቸነከረ እጆቹን ካላየሁኝ የተገረፈውን ጅራፍ ወንኑን እንሆ በእጄ ዳስሼ ካልተመለከትኩኝ ቼክ አድርጌ አረጋግጬ ካላጸናው በስተቀር አላምናችሁም አላቸው ስለዚህ እግዚአብሔር አምላካችን እርሱ ባወቀ እርሱ በወደደ በለተው አሁን በዳግም ትንሳኤ ማለት ነው በዚያ ተሰብስቦ ሳለ ቅዱስ ቶማስ ባለበት አምላከ ቅዱሳን እግዚአብሔር ተገለጠላቸው አያችሁ ሳይከፍት ገባ የኛ አምላክ ከሙታን መካከል በኩር ሆኖ ሲነሳ መቃብሩ አልተከፈተም እየሰማችሁ ነው አዎ በረቀቀ ጥበቡ አምላካችን እግዚአብሔር እንደዛው እንዳለ ሞትን ድል አድርጎ ተነስቷል ክብር ምስጋና ለሱ ይሁን በዳግም ትንሳኤም እንደዛው ሳይከፍት ገባ እንሆ ሳይከፍትም ወጣ ማለት ነውና በዛው ተገኘላቸውና እንዲህ አላቸው ቶማስ ሆይ ስለምትጠራጠራለህ ና እንሆ የተቸነከሩ እጆቼን ተመልከት ናና ጎኔንም ዳስ አለው የልብን የሚያውቅ ማንም እግዚአብሔር ነው ኢየሱስ ክርስቶስ እግዚአብሔር ነው ኢየሱስ ክርስቶስ ፈጣሪ ነው ሰራይ ነው መጋቢ ነው አሳላፊ ነው ፈራጅ ነው እግዚአብሔር ስለዚህ ቶማስ ምን አረገ ማለት ነው በዛ ብቻ አላቆመም ይዳስሰው ዘንድ ወደደ ሄዶም ዳሰሰው እንሆ ባየው ጊዜ እንደውም ሊቃውንተ ቤተ ክርስቲያን አባቶቻችን ክብር ይግባቸውና ምን ይላሉ ቅዱስ ቶማስ በነጌታችንን በዳሰሰው ጀርባውን በዳሰሰው ጊዜ የቅዱስ ቶማስ እጅ ተቆማተረች ለምን ተቆማተረ ስግው ቃል ስለሆነ ማለት ነው ኢየሱስ ክርስቶስ ስግው ቃል ስለሆነ አያቱ በተዋህዶ ስለከበረ የቅዱስ ቶማስ እጅ እንሆ ማሸሽ ይችላል በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፋውስን አገኘች ስለዚህ ጌታችን እንዲህ አለው ለቶማስ ቶማስ ሆይ ያመንክ እንጂ የተጠራጠርክ አትሁን አለው የዛን ጊዜ ቶማስም በታላቅ አይደቃል ጮህና እንዲህ አለ ጌታዬ ተዛዝ አላችሁ ለከማችሁ ጌታ ያለና ምን አለ አንዳንዶች እኮ ዛሬ ኢየሱስ ጌታ ነው ነው ይላሉ አበቃ አምላክ ነው ኢየሱስ ክርስቶስ አምላክ ነው የጌቶች ጌታ የአማልክት አምላክ የነገስታት ንጉስ ነው ኢየሱስ ክርስቶስ ጌቶች የተባሉ ቅዱሳን አምላክ አማልክት የተባሉ ቅዱሳን ንጉስ የተባሉ እንሆ ቅዱሳን እነ ዳዊት እና ሶሎሞን ሌሎቹ እግዚአብሔር የባረካቸው ህይወታቸውን ስለ እግዚአብሔር ክብር ያደረጉ የቅድስና ህይወትን እንሆ ሰርተው አሳይተው ለዓለም ጫው ለዓለም እንሆ ብርሃን ሆነው ያለፉ አንተሙ ብርሃኑ ለዓለም ብርሃን ሆነው ያለፉ ቅዱሳኖች ናቸው ክብር ምስጋና ለአምላካችን ለእግዚአብሔር ይሁን አሜን ስለዚህ በዳግም ትንሳኤ መድኃኔ ዓለም ኢየሱስ ክርስቶስ ለቶማስ እንግዲህ ቶማስ በነገራችን ላይ ትልቅ አስተማሪያችን የሰማችሁ ነው አው በቶማስ በኩል የነበረብንን ጥርጣሬ የነበረብንን ስጋት እንሆ ተወግዶልናል ማለት ነው አያችሁ ቶማስ እስከመጨረሻው ድረስ ሄዶ እንሆ አምላካችን መድኃኒተ ዓለም ኢየሱስ ክርስቶስን ለዓለም ሁሉ ማለት ነው በእውነት ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ ቅዱስ ቶማስ እንግዲህ በብዙ ነገር አስተምሯል ማለት ነው ይሄ በድንግርግር ውስጥ ያለውን በጥያቄ ውስጥ ያለውን ዓለምን ያጸና ዓለምን ያስተማረ ሐዋርያዊው ቅዱስ ቶማስ ነው ማለት ነው ምርጃና በረከቱ ይደርብን ስለዚህ ዛቲለት እንተ ገብረ እግዚአብሔር እግዚአብሔር አምላክ የሰራት እግዚአብሔር አምላክ ያዘጋጃት የተባረከችው የተቀደሰችው ቀን እቺ ነሽ ማለት ነው ይሄ ብቻ አይደለም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በለተ መጻት ማለት ነው በከበበ ትስብት በአማረ በሚያምር በሚያስፈራ ግርማ መለኮቱ ያኔ እንሆ ለፍርድ ሲመጣ ከመቤታችን የለበሰውን የነሳውን ስጋ ገንዘብ አድርጎ ከሰማይ ሰማያት ሲወርድ ወደኛ ዘንድ እንሆ ሲመጣ ምድር ትንቀጠቀጣለች ሐሰተኞች እንሆ ሐሳውያን በሙሉ ምን ያደርጋሉ ማለት ነው ያኔ የሚገቡበት ያጣሉ ማለት ነው ይሄ መጽሐፍ ቅዱስ ነው ስለዚህ ምን ያደርጋሉ ይጨነቃሉ ከጭንቀታቸው የተነሳ ባለራዩ ቅዱስ ዮሐንስ እንደተናገረው ከነዚህ ተራሮች ወድቀው በላያችን ላይ በሸፈኑን በጋረዱን ይላሉ የወጉት ሁሉ ያዩታል አያችሁ የካዱት ሁሉ ያዩታል የሰደቡት ሁሉ ያዩታል ከባህሪ አባቱ ከባህሪ ህይወቱ ከመንፈስ ቅዱስ ያሳነሱት ሁሉ ያዩታል አዎ የዛን ጊዜ መግለያየት ይሆን እግዚአብሔር ይወቀው ልቦናቸውን ይመልስልን እግዚአብሔር አዎ ወገኖቼ ፍጡር ከፈጣሪ ጋር መጋጨት አይችልም ፍጡር ከፈጣሪ ጋር እንሆ ሊጣላ ላይስማማ አይችልም ማለት ነው ስለዚህ ልቦናቸውን ያብራልን እግዚአብሔር አምላካችን ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በለተ ምጽአት ለፍርድ ሲመጣ የሚመጣበት ቀን መቼ ነው ማለት ነው አላችሁ የሰማችሁ ነው የሚመጣበት ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ሲመጣ አስቀድመን በኦሪት ዘፍጥረት እንደተመለከትነው እንሆ አምላካችን እግዚአብሔር ሲመጣ ማምጫው ወሩ በመጋቢት 29 ነው ማለት ነው ስለዚህ በመጋቢት 29 ለፍርድ ይመጣል ማለት ነው እሺ እሱ ብቻ አይደለም ለፍርድ ይመጣል በመጋቢት 29 ወሩ እንትኑ ዘመኑ ደግሞ በዘመነ ዮሐንስ ማለት ነው ዓለማትን በፈጠረበት ዘመን በዘመነ ዮሐንስ ጌታችን መድኃኒተ ዓለም ኢየሱስ ክርስቶስ ለፍርድ ይመጣል ይህንን ዓለም ለማሳለፍ ይመጣል ጻድቃንን እንሆ አስቀድሞ ዓለማት ከመፈጠራቸው አስቀድሞ ወደ አዘጋጀላቸው ስፍራ ለማስገባት ሊፈርድላቸው ለጻድቃን ሊፈርድላቸው ይመጣል በኃጥአን ላይ ደግሞ እንሆ አምላካችን እግዚአብሔር እንሆ ሊፈርድባቸው ይመጣል ስለዚህ ዕለተ ሰንበትን ስናስብ የቅድስና ሥራ እንድንሰራ ነው ያው ሄደን እንግዲህ አይደል ያው በነገራችን ላይ እሁድን አሁን ዕለተ ሰንበትን በኦሪቱ ሥርዓት ሰንበት የምትባለው እንግዲህ እስከ ዓርብ ድረስ ጌታችን መድኃኒታችን እግዚአብሔር እንሆ ምን አድርጓል ማለት ነው ፍጥረታትን ፈጥሯል እስከ ዕለተ ዓርብ እሁድ ጀመረ ዕለተ ዓርብ ጸረሰ 6 ቀን ማለት ነው ሰባተኛዋን ቀን ቅዳሜን ምን አርጓታል ማለት ነው ሰንበት አርጓታል ማለት ነው ይሄ የብሉይ ኪዳን ሥርዓት ነው በሐዲስ ኪዳን ደግሞ ማለት ነው ሁለቱም ሰንበት ይባላሉ ሁለቱም ምን ይባላሉ ሰንበት ይባላሉ ቅዳሜም እሁድ ነገር ግን ከቅዳሜና ከእሁድ የሚልቀው የበለጠው የትኛው ነው ቢሉ ሰንበተ ክርስቲያን ዕለተ እሁድ ነው ማለት ነው እየተቀባባሉ ዕለተ እሁድ እጅግ በጣም የላቀ ነው ዕለተ እሁድ እጅግ በጣም የተከበረች ናት ማለት ነው ምክንያቱም አምላካችን እግዚአብሔር ዓለማትን መፍጠር የጀመረበት ጊዜ ስለሆነ ዕለተ ምጽአቱም የሚከናወነው የሚደረገው በዚህ ጊዜ ስለሆነ ማለት ነው እንዴ ወንጌል እኮ አታውቁትም ይላል ቢሉ አዎ እንደዛ ይላል ነገር ግን ይወላችሁ ወሩ መጋቢት እንደሆነ ቀኑ 29 እንደሆነ ዘመኑ ደግሞ ዘመነ ዮሐንስ እንደሆነ ይታወቃል በቅዱሳን አባቶቻችን በእንደ ወንጌላዊ ቅዱስ ዮሐንስ ላይ አድሮ መንፈስ ቅዱስ አቀብሏል ተናግሯል አዎ መጽሐፍ ቅዱስ አታውቁትም የሚለው ምኑን ነው እንሆ መጋቢት የትኛው መጋቢት ብዙ መጋቢት አለና ማለት ነው 29 የትኛው 29 ብዙ 29 አለ ብዙ መጋቢት 29 አለና ማለት ነው ዘመነ ዮሐንስ በጣም ብዙ ዘመነ ዮሐንስ አለ የትኛው ዘመነ ዮሐንስ ይሄንን ፍጡር የሆነ ሁሉ አናውቅም እየሰማችሁ ነው አናውቅም ነገር ግን መምጫው ግን እሱ ወደደው እሱ በፈቀደበት ጊዜ እንደሚሆን ከመጋቢት እንደማይወጣ ቃሉን ደግሞ ከ29 እንደማይዘል ድጋሚ ደግሞ ከሱ ውጪ ደግሞ ይሄ እንዳለ ሆኖ ማለት ነው ዘመኑም ዘመነ ዮሐንስን እንደማይለቅን አምላካችን መንፈስ ቅዱስ በቅዱሳን አባቶቻችን ላይ አድሮ ምን ብሎልናል ማለት ነው ገልጦልናል ማለት ነው ክርስትና በነገራችን ላይ ሪቪሌሽን መገለጥ ነው ክርስትና መገለጥ ነው እየሰማችሁ ነው ክርስትና ምንድነው በቃ ይተዳፈነ ምናል እንደዛ አይደለም አሉ አሁን እንደዛ የሚመላለሱ ሰዎች አሉ በደመ ነፍስ የሚሄዱ ማለት ነው ነገር ግን እኛ በውስጣችን ምንም አይነት ጥያቄ የለብንም ማለት አያችሁ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ሲጾም ምን ያደረገ ነው የጾመው 40 መዓልት 40 ሌሊት ሲጾም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በጾሙ ሰዓት ስስትን ትዕቢትን ፍቅረ ነዋይን ድል ከነሳ በኋላ መጨረሻ ላይ የምታዩት ነገር 40 ቀን ጾሞ ተራበ ይላል ምን አለ ተራበ ይላል አያችሁ የተራበው ከሰው ከአዳም ዘር ከመቤታችን በነሳው በለበሰው ስጋ ነው የተራበው መለኮትማ አይራብም አይጠማም ተራበ ይላል አሁን ሰዎች ማለት ነው ከሰማይ ሰማያት ወርዶ አምላካችን እግዚአብሔር በገዳመ ቆሮንቶስ እንሆ ጾሞ ጸልዮ ባይራብ ኖሮ አምላክን ለመክሰስ ምክንያት ባገኘን ነበር እንዴ ይሄ አምላክ እኮ የሚባለው በቃ እዛ ሰማይ ላይ ቁጭ ብሎ ነው እንዴ እኛ እየተራብን እኛ እየተጠማን እኛ እንደዚህ ልንን እንችል ይሆናል ነገር ግን ከዓለም ከፍጥረታት ከሰው ልጆች በሙሉ ጥያቄ ለአንዴና ለመጨረሻ ጊዜ አጥፍቷል ለምን አሁን ተራብኩኝ ተጠማሁኝ ብንል እግዚአብሔር አምላካችንን በመዋለ ስጋው ዘመኑ ታርቧል ተጠምቷል በለበሰው ስጋ እንደኛ ሰው ሆኖ ከኃጢአት በቀር ሁሉን አከናውኗል ስለዚህ ማንጎራጎራ ያስፈልግም የመጣውን ሁሉ በጸጋ መቀበል ደስታውን ብቻ አይደለም በጸጋ መቀበል በደስታ መቀበል እሱ ብቻ አይደለም መከራውንም ፈተናውንም እንሆ በእንትን እንድንቀበል በጸጋ እንድንቀበል አምነንበት አያችሁ ክርስቲያን በመሆኔ ኦርቶዶክስ በመሆኔ የተፈተንኩበት ነው ከእግዚአብሔር ዘንድ የመጣ የፈተና በረከት ነው ብለን لنقبلوا يسفلغال معناتنو وغنوچي አዎ ብርሃን ዓለም ቅዱስ ጳውሎስ ምርጃ በረከቱ ይደርብልና የተጠራችሁት ክርስቶስ ኢየሱስ በሚለው ስም ብቻ ታምኑ ዘንድ አይደለም በስሙ መከራንም እንድትቀበሉ ነው በስሙ ምንንም እንድትቀበሉ ነው መከራን መሞት አለ መሰደድ አለ መታሰር አለ መደብደብ አለ አልጋ ባልጋ አይደለም ክርስትና ወገኖች ኦርቶዶክሳዊነት ፈተና ነው ኦርቶዶክሳዊነት መከራ ነው እኛ ከዓለም አይደለንም በዓለም ውስጥ ለጊዜው እንኑር እንጂ ከዓለም አይደለንም ዓለምን አፍቃሪዎች አይደለንም የምትጠብቀን የምንናፍቃት የምንጓጓላት የምንሳሳላት የማታልፍ የእግዚአብሔር ርስት መንግስተ ሰማያት አለች እሷን ነው የምንናፍቀው ዓለምን የሚወድ ቢኖር የእግዚአብሔር ጠላት ነው መለያየትን ዘረኝነትን አድመኝነትን አመጻኝነትን እርኩሰትን የሚወድ በሙሉ የዓለም እንሆ የእግዚአብሔር ጠላት ነው አንለ ያን ተፋፈት ስለምን ወደን ፈቅደን ያደረግነው ነገር የለም ሃይማኖታችንን እናስብ አባቶቻችን ይኸው አይታችኋል አይደል እንዴ አጽማ አበው ማለት ነው አልጋ ባልጋ አይደለም ክርስትና ህይወት ኦርቶዶክሳዊነት በእውነት ነው ምላችሁ እግዚአብሔር አምላክ በእውነት ኦርቶዶክሳዊ ሆነን እንድንጸና ስላደረገን እግዚአብሔርን እንዴት ባመሰገነው ነበር እርትዕት ሃይማኖት ናት የተቀደሰች የሥላሴ ገንዘብ ናት እነገለ ያልመሰረቷት የመሰረቷት ያጸኗት አጋዕዝተ ዓለም ሥላሴ ናቸው ክብር ምስጋና ለስማቸው ይሁን ስለዚህ ወገኖቼ ማሰብ ያስፈልጋል አባቶቻችን አሁን ጠላት ሀገራችን ኢትዮጵያን ሲወር ባዳ ሀገር ከመቶ ሀገራችን ሲወር የእግዚአብሔርን ቃል ኪዳን ታቦት ይዙና አንዱ ዋሻ ውስጥ ይገባሉ የሚያበላቸው የለም የሚያጠጣቸው የለም ቢታመሙ የሚጠይቃቸው የለም እናኮ አልጋ ባልጋ ኮለ በእውነት ነው ማለት ምንም አልጋ ባልጋ ነው ኑሯችን ማለት እንደዛ አይደለም ያለፉት በመከራ በፈተና ህይወት ውስጥ እንሆ ነፍሳቸው ያልፋል ካለፈም በኋላ ከቃል ኪዳኑ ታቦት ጋር አብረው እንሆ እዛው ማለት ነው ይሞታሉ ልብ በሉ ቅዱሳት መጻሕፍትን ይዘው አሁን አንደኛው ድርሳነ ሚካኤል አይደል ድርሳነ ቅዱስ ሚካኤል የተገኘው በማድጓው በቃ የአባቶቻችን ክብር ይሄ ነው የአባቶቻችን ማንነት ይሄ ነው በዘር አልተከፋፈሉም በጎሳ አልተበላሉም ህብረታቸውን አንድነታቸውን አጽንተው ፈራህ እግዚአብሔርን መሰረት አድርገው ተረዳተው ያለፉ ምን ለማግኘት እንደምንባላ ምን ለማግኘት እንደምንታገል ግልጽ አይደለም ስለዚህ ወገኖች ከምንም ነገር በላይ እግዚአብሔርን መፍራት የጥበብ መጀመሪያ እግዚአብሔርን መፍራት የዛሬን አድርገውና ሀገራችን ኢትዮጵያ ይወላችሁ ዓለም አሁን የፈለጋችሁትን ዓለም ብታመጡ በአብዛኛው ማለት ነው አምላክን እግዚአብሔርን የሚገልጹበት ፊደል የለም ሀገራችን ኢትዮጵያ ጥበቧን ገና ስትጀምር ጥበቧን ሀሌታዋ ታቃላችሁ አይደል ሀሌታዋ እንዴት ነው እንደዚህ ነው አይደል ስንጸልይ እንዴት ነው ምንጸልየው እንደዚህ ነው በጥልቅ ምንም ነገር የለም በጥልቅ ጠላት አለን የወደቀ ጠላት አለ የተጣለ ጠላት አለ ከነሱ ጋር ህብረት አንድነት የለንም የምንጸልየው ጌታችን እንዳስተማረን አያችሁ ሰዎች ለጌታ አይገዙም እሱ ያስተማረው ስትጸልዩ እንዲህ ብላችሁ ጸልዩ በማቴዎስ አይደል አባታችሁ አይኑን ቀና አድርጎ ወደ ሰማይ ያየ አባታችን ሆይ በሰማያት ምን የምትል አዎ ሰዎች ግን የሚጸልዩት አንዳንዶች ወዴት ነው የሚጸልዩት እሱ ያስተማረው ወደ ሰማይ ነው እነሱ የሚጸልዩት ወዴት ነው ሃይማኖታችሁን ተጠብቁ ማህተባችሁን አጥብቁ በቃ ይሄ ነው ኦርቶዶክሳዊነት ስለዚህ ወገኖቼ ሀሌታዋ ስንጸልይ እንዲህ ብለን እንጸልያለን አይናችንን አቀንተን አቤቱ የሰራዊት ጌታ እግዚአብሔር ሆይ ብለን አያችሁ ሀሌታዋ ሰርተን ማለት ነው የጥበብ መጀመሪያ ሀለወተ እግዚአብሔር አለ ብለ አገረ እግዚአብሔር ኢትዮጵያ አገረ ማርያም ኢትዮጵያ እንሆ ላላመነ ትሰብካለች ላላመነ ትመሰክራለች ክብር ምስጋና ለአባቶቻችን ይሁን ስለዚህ ኢትዮጵያዊነት ድጋሚ ደግሞ ኦርቶዶክሳዊነት እጅግ በጣም የላቀ ነው ወገኖቼ የላቀ ነው እና ዋጋውን አውቀን በሃይማኖት በፈተና በመከራ ጸንተን መንግስቱ እንድንወርስ የርሱ አምላካችን የእግዚአብሔር ቅዱስ ፍቃድ ይሆንልን አዎ ስለዚህ እኔን የሚወድ ቢኖር አለኩ መስቀሌን ተሸክሞ ይከተለኝ የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ስለዚህ ዓለም እንደሚጠላን ማወቅ አለባችሁ ዓለም እንደሚገፋን ማወቅ አለባችሁ ዓለም ጥርሱን በእኛ ላይ እንደሚነክስ ማመን መቻል አለባችሁ እውነታው ያ ስለሆነ ማለት የሰማችሁ ነው እውነታው ይሄ ነው አዎ የክርስቶስ የሆነ ሁሉ ይሰደዳል ክርስቶስ ኢየሱስን በእውነት የሚያመልክ በእውነት አምላክ ነው ፈራጅ ነው እንሆ ከአብና ከመንፈስ ቅዱስ ጋር እኩል የተካከለ አምላክ ነው ብሎ ያመነ በስላሴ ሶስትነት አንድነት ያመነ ሰው ይጠላል ይገፋል ይናቃል ብዙ በደል ይደርስበታል ነገር ግን ምንም ችግር የለው እንኳንኛ አምላካችን እግዚአብሔር በመዋለ ስጋዊ ዘመኑ በመድር ላይ ሲኖር ለ33 ዓመት ከ3 ወር እየተጠላ ነበር እየተገፋ ነበር እንደው ድንጋይ ያነሱበት ነበር ሊወግሩት ማለት ነው ጊዜው ስላልሆነ ግን ይሰወራቸው ነበር ይረቅባቸው ነበር አያችሁ ለእግዚአብሔር አልተመቸች ዓለም ነች የወደቀች ዓለም ነች እንሆ ነቢያት ሊያነሷት ያልቻሏት ዓለም ነች ሐዋርያት ሊያነሷት ሐዋርያት እንሆ ሊያስተምሯት ያልቻለች ዓለም ነች ለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ እናንተ እሱ በሚያጠምቅበት ሰዓት ንቀለ ብለው መጡ እናንተ የፉኙት ልጆች ከዘመኑ ቁጣ ታመልጡ ዘንድ ማና መለከታችሁ አላችሁ እንደ አባት የተንከባከባችሁን ነቢያትን የገደላችሁ እንደ እናት የሚንከባከባችሁን ሐዋርያትን የምትገርሉ እናንተ የፉኙት ልጆች አላችሁ እፉኙት በጽንስ ጊዜ ዘሩን ሰጥቶ ባል ይሞታል አባት ይሞታል በወሊድ ጊዜ እናት ትሞታለች ለምን ሆዷን ቀደው ስለሚወጡ ማለት እንደ አባት እንደ እናት የተንከባከባችሁን ነቢያትን ሐዋርያትን ያሳደዳችሁ የገደላችሁ እናንተ ናችሁ አላችሁ ስለዚህ ዓለም እንደዛ ነው ወገኖች ዓለም እንደዛ ነው ያብዛኛው አስተሳሰብ ደግሞ የተመሰረተው በፈሪሳውያን በሰዱቃውያን አስተሳሰብ ላይ አመለካከት ላይ አረዳድ ላይ ስለሆነ ሊጣሉን ግድ ነው ማለት ነው ሊጣሉን ጌታችንን ስለጣሉት ማለት ነው ጌታችንን ስለገረፉ ጌታችን መድኃኒታችን ኢየሱስ ክርስቶስን በእጽ መስቀል ላይ ስለሰቀሉት ማለት ነው የመጣበት ዓላማም ቢሆን ግን ዓለም ምቹ አይደለችም ክፉናት ስለዚህ ወገኖቼ በዚህ ሰዓት በቤተሰብ ውስጥ መበላላት መናናቅ እህቷን መጥላት ወንድሙን መጥላት ይሄ በጣም አሳፋሪ ነው እናት አባትን አለማክበር አክብር አባትከ ወእምከ ከአስርቱ ትእዛዛት መካከል አንደኛው ይሄ ነው አባትን አለመስማት እናትን አለመስማት ይሄ እጅግ በጣም የከፋ ኃጢአት በደል ነው ስለዚህ ከራሳችን ከልባችን ጋር እንስማማ ቤታችንን እንሆ ምድራዊ ገነት እናድርገው በአምላካችን በእግዚአብሔር ጸንተን በቃሉ ጸንተን ወገኖች አካባቢያችንን ሰላማዊ እናድርገው ለሀገራችን ለኢትዮጵያ እንጸልይ እናንባ እግዚአብሔር አምላክ መልካሙን ሁሉ እንዲያሰማን መልካሙን ሁሉ እንዲያሳየን ከልብ መማፀን መቻል አለብን ወገኖች ምንም በርስ በርሳችን እየተበላላን እንደው ከውጭ የሆነ አንድ ጠላት ቢነሳ በቃ እጅ መስጠት ብቻ ነው እቺ የተቀደሰች የተባረከች ሀገርን እንካችሁ ብለን መስጠት ብቻ ነው ምክንያቱም ለማንም አሸናፊ የማይሆንበት ስለሆነ እርስ በርስ የምናደርገው ትግል በጥንተ ጠላት በዲያብሎስ የክፋት አሰራር እየተከናወነ ስለሆነ ወገኖች እግዚአብሔር ከዚህ ህይወት እንዲያወጣን ፍቅርን እንዲሰጠን እንድንግባባ እንድንነጋገር የርሱ ቅዱስ ፍቃዱ እንዲሆንልን ወደ እግዚአብሔር መጮህ ያስፈልጋል ስለዚህ ቅዱሳን ግን በመከራ በፈተና ውስጥ አሁን ይወላችሁ አውሮፓ ውስጥ ሄዳችሁ የሆነ መሬት ብትቆፍሩ በእርግጠኝነት ቢገኝ ጣዖት ነው የሰማችሁ ነው ምንድነው የሚገኘው ጣዖት ነው አርኪኦሎጂ አሁን በአብዛኛው ጣዖት ነው የሚገኘው ምክንያቱም መሰረታቸው ምክንያቱም መነሻቸው ስለሆነ ማለት አያችሁ እኛ ጋር ቢቆፈር ታቦት ነው ቢቆፈር እንሆ ድርሳን ነው ቢቆፈር ገድል ነው ብዙ ማለት ነው ስለዚህ ወገኖች ያው በብዙ ነገር ውስጥ ያለፉ አባቶቻችን ይችን ሀገር ይችን ሃይማኖት አጥንተውልናል። ስለዚህ አሁን በቃ የምንነቃበት ጊዜ ነው መሆን ያለበት። ለቤተ ክርስቲያናችን ለሀገራችን ለኢትዮጵያ የምናስብበት የሚበጀውን መልካም በጎ በጎውን የምንነጋገርበት ጊዜ ነው ማለት ነው ወቅቱ። ስለዚህ በዕለተ ሰንበት በሰንበተ ክርስቲያን አምላካችን እግዚአብሔር በዕለተ ምጽአት ለፍርድ መምጣቱ አይቀርምና ስለዚህ ከፍርዱ እንድናመልጥ አምላካችን እግዚአብሔር ቅዱስ ፍቃዱ ይሁንልን። ስለዚህ እንግዲህ ቦታው በነገራችን ላይ ያው ውስጥ ሰምታችኋል አይደል? በአብዛኛው ታሪኩ እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሚስጥሩን ይገልጣል። ይሄ ቦታ እንደዋዛ እንደቀል የተገኘ ቦታ ነው። እንግዲህ አንድ ሰው ጅብ እንግዲህ ያባረረ ነው አይደል? ያባረረ ጅቡ ጎሬ ውስጥ ይገባል። ትንሽ ቆይና ጅቡን ተከትሎ ለመግባት ጥረት ያደርጋል። በዚያን ሰዓት ላይ ያየውን ነገር ማመን ያቅቷል ማለት ነው። እዚህ ውስጥ የምታያቸው ነገሮች አሉ። እንግዲህ አጽመ አበው አሉ የአጽመ ቅዱሳን የአባቶቻችን ድጋሚ ደግሞ እንግዲህ የሊቀ መላእክት የቅዱስ ሚካኤል ድርሳኑ እንዲሁ በገንቦ ውስጥ እንደተገኘ የታሪክ አሁን አባቶቻችን የሚናገሩት ማለት ነው። ስለዚህ ወገኖቼ ሲገባ ግን ጎረቤት እንግዲህ አካባቢ ላይ ያሉትን ገበሬዎችን አምጥቶ ባሳየ ጊዜ አባቶች ካህናት በተመለከቱ ባዩት ጊዜ እጅግ በጣም የሚያስደንቅ እጅግ በጣም የሚያስገርም ነገር ነው የተከናወነው ማለት ነው። ስለዚህ እንደዚህ ነው። በነገራችን ላይ እዚህ ብቻ ሳይሆን ጠቅላላ በአብዛኛው ወደዚህ አካባቢ ዛሬም ባይሆን ነገ ከነገ ወዲያ የሚገለጡ እውነታዎች አሉ። ጊዜውን ጠብቀው የሚከሰቱ ነገሮች አሉ ማለት ነው። መግባባት ስላቃተን ፍቅር ስለጎደለን አያችሁ ቤተ ክርስቲያናችንን እንደምንፈልገው ማገዝ አልቻልንም። ሀገራችን ኢትዮጵያን በነገራችን ማሳደግ የሚቻለው እኮ እንደዚህ ነው። ህዝብ ከቦታ ቦታ ሲሄድ ሲንቀሳቀስ አንዱ ለአንዱ ድጋፍ ሲሆን እንዲህ ሲሆን ሀገር ትለማለች ሀገር ታድጋለች ማለት ነው። ስለዚህ እንግዲህ እግዚአብሔር አምላካችን በቃችሁ ይበለን። መልካሙን ሁሉ እንድንሰማ ያምላካችን እግዚአብሔር ቅዱስ ፍቃዱ ይሁንልን። ዛቲ እለት እንተ ገብረ እግዚአብሔር እግዚአብሔር የሰራት እግዚአብሔር ያዘጋጃት እግዚአብሔር የቀደሳት የመረጣት የተለየችው ቀን ይቺ ናት። የትኛዋ? ሰንበተ ክርስቲያን ማለት ነው። ስለዚህ እንግዲህ እለተ ሰንበት ወይንም ሰንበተ ክርስቲያን እሑድ ሲመጣ ወገኖቼ ቤታችን ለጥ ማለት አይደለም። ቤተ ክርስቲያን ሄደን እንሆ የቅዳሴውን መርሃ ግብር ልንካፈል ግዴታ ነው። መንፈስ ቅዱስ ይወርዳል። አያችሁ መንፈስ ቅዱስ ይወርዳል። ህብስቱን ወደ አማናዊ ስጋነት ወይኑንም ወደ አማናዊ ደምነት ይቀይራል መንፈስ ቅዱስ እግዚአብሔር። ስለዚህ ቅዱሳን መላእክት እንደ ሻሽ ተነጥፈው እንሆ እግዚአብሔር አምላክን ያመሰግኑታል። ስለዚህ በዚያን ሰዓት ክርስትና ማለት ሱታፌ ነው፣ መሳተፍ ነው። ክርስትና ማለት ወንድሞቼ ወገኖቼ ክርስትና ማለት ከመላእክት ጋር ከቅዱሳን ጋር ከእግዚአብሔር ጋር ህብረት ማድረግ ማለት ነው። ስለዚህ በቅዳሴ ሰዓት እየተገኘን ቅዳሴ እያስቀደስን ቅዱስ ቃሉን እየሰማን ጸበሉን ጠጥተን ቅዱስ ቁርባንን ተቀብለን እንዲሁ የመንግስቱ ወራሾች እንድንሆን የአምላካችን የእግዚአብሔር ቅዱስ ፍቃድ ይሁንልን። ስለዚህ ዛቲ ዕለት እንተ ገብረ እግዚአብሔር እግዚአብሔር የሰራት እግዚአብሔር ያዘጋጃት ይቺ ቀን ልዩ ናት ማለት ነው። ዕለተ እሑድ እጅግ በጣም ልዩ ናት ማለት ነው። ስለዚህ አሁን እንዲተከሰተ እንዲተደረገ እንትን ብቻ ሳይሆን ምንድነው መጸለይ ያስፈልጋል። አሁን የማይጸልይ ክርስቲያን የለም መቼ ማለት በምንጸልይበት ሰዓት ለምሳሌ እኔ በቃ መኪና ስጠኝ ሊሆን ይችላል የኔ ፍላጎት ማለት ነው። መኪና ሊሆን ይችላል ጥሩ ነው ልበል። ግን አሁን መኪና አሁን ማለት ነው የምነዳው አይደል? ምን ሲኖር ነው? ሰላም ሲኖር ነው ወይስ አይኖር? ግልጽ ነው። ሀብት ቢኖረኝ ሰላም ከሌለ ምንም አይደለ? ከወገን ጋር ነው ከህዝብ ጋር ነው ምን ማድረግ የሚቻለው ማለት ነው ሐሴትን ደስታን ማድረግ የሚቻለው ወገኖች። ስለዚህ በእግዚአብሔር ፊት ስንቆም በቃ ይሄ ራስ ተኮር መሆናችንን እናቁምና ስለ ሀገራችን ስለ ኢትዮጵያ እንጸልይ። አንድ እንዲያደርገን እንዲያስታርቀን ምህረቱን ቸርነቱን እግዚአብሔር አምላካችን እንዲያወርድልን ይቺን አከላማ የሆነች ቅድስት ሀገር ኢትዮጵያን እግዚአብሔር አምላክ እንዲያነጻልን ወደሱ ነው ማንባት ያለብን። አዎ ያስራት ሀገሯ ናትና እመቤታችን ቅድስተ ቅዱሳን ድንግል ማርያም እንሆ ስለ ሀገሯ ስለ ኢትዮጵያ ታማልድ ዘንድ ሀገራችን ኢትዮጵያን እንሆ ከመጣባት ማት ከመጣባት ቁጣ ከመክሰፍቱ ልጅዋ ወዳጇ መድኃኒዓለም በቃሽ እንዲላት ወደ መቤታችን ነው ማልቀስ ማንባት ያለብን ወደ መላእክት ወደ ቅዱሳን ወደ ሰማዕታት ነው መጮህ ያለብን ወገኖች የሰማችሁ ነው እንጂ ምንም ሰው ደካማ ነው ወገኖች ስለዚህ ከጸን አሁን የወደቁትን አይደለም ማሰብ ያለብን በሃይማኖት የጸኑትን ስለ ሃይማኖታቸው የተጋደሉትን ፍሬ ያፈሩትን አያችሁ ጻድቁ ተክለ ሃይማኖት አባታችን ኢትዮጵያው ጻድቅ የወንጌል ገበሬ እነሱ ነው ምን ማድረግ ያለብን ዋቢ ማድረግ ያለብን የጸኑትን የሃይማኖት ፍሬ ያፈሩትን እነሱ የጸኑትን ስናስብ ምን እናደርጋለን እንጠነክራለን እንበረታለን መልካም በጎ ነገሮችን ሰርተን ለሀገርም ለቤተ ክርስቲያንም ሰርተን እናልፋለን ማለት ነው ስለዚህ ኦርቶዶክሳዊነት ይሄ ነው ኦርቶዶክስ ተዋህዶን ከኢትዮጵያ ገንጥሎ ኢትዮጵያን ከኦርቶዶክስ ተዋህዶ ገንጥሎ መመልከት ዘበት ነው ይሄ ዘበት ነው አይቻልም ስለማይቻል ያንድ ሳንቲም ሁለት ገጽታዎች ስለሆኑ ማለት ነው ስለዚህ እግዚአብሔር አምላካችን የሚበጀውን የሚጠቅመውን እንዲሰጠን የእርሱ ቅዱስ ፍቃዱ ይሁንልን ስለዚህ ሰንበተ ክርስቲያን ዛሬ ቅድስት ነች አምላካችን እግዚአብሔር ያከበራት ስለሆነ ያላቃት ይዜ ስለሆነ በሰንበተ ክርስቲያን ደግሞ ሲቃወሙ ጌታችን አሁን ለመሰቀሉ ምክንያት የሆነበት አንደኛው ምክንያት በሰንበት ቀን አይነ ስውርን አበራ ነው ለምጻምን አነጻ ነው ጎባጣን አቀና ነው ሙት አስነሳ ነው አያችሁ ስለዚህ በሰንበት ቀን በሰንበተ ክርስቲያን የጽርቅ ስራ መስራት ተገቢ ነው እንደዚህ ቁጭ ብሎ ጉዞ ማምጣት መንፈሳዊ ጉዞ መጓዝ ቁጭ ብሎ ያምላኩን የእግዚአብሔርን ቃል መስማት መማማር መነጋገር ይሄ ተባረከ የተቀደሰ እግዚአብሔር አምላካችን ያስተማረን ነው ይሄ አይነት ስራ ማለት ነው የተከለከለው ስራ በለተሰንበት ስጋዊ ዓለማዊ ስራ ነው የሰማችሁ ነው ስጋዊ ዓለማዊ ስራ ተከልክለናል እንኳን ለኛ እኛም ረፍት እንድናደርግ ማለት ነው ከራሳችን ጋር እንድንነጋገር ከምንም ነገር በላይ ፈጣሪያችንን እንድናመል ፈጣሪያችን እግዚአብሔርን እንድንጠይቀው በቸርነቱ በመረቱ ወደኛ እንዲቀርብ እንግዲህ በጸሎት የምንተጋበት ነው ማለት ነው ሰንበተ ክርስቲያን ግልጽ ነው ስለዚህ በነገራችን ላይ መሬት ራሱ ማረፍ አለበት እንኳን ሰው መሬት እርሻ የሚያርሳውን መሬቷ ራሱ እንዳትጎሳቆል ለመሰላችሁ ሰው የፈለገ እንደው የሰላ ጭንቅላት ቢኖረው ከፈጣሪ ከእግዚአብሔር ሊልቅ አይችልም ፍጡር ስለዚህ እግዚአብሔር ደግሞ ያንዳንዱ ነገር ስርዓት ህግን ሲያወጣ ሲሰጠን በምክንያት ስለሆነ እሱ ባወቀው በምክንያት ስለሆነ የበለጠ ወደ ጉስቁልና የበለጠ ወደ ፈተና ውስጥ እንዳንገባ እነዚህ ነገሮችን ማሰብ ያስፈልጋል የሥጋ ስራ ያስፈልግም የነፍስ ስራ ግን ያስፈልጋል የታመመን መጠየቅ የተራበን ማብላት ማጠጣት የታሰረን መጠየቅ የታመመን መጎብኘት እግዚአብሔር ይማር እግዚአብሔር ያጽና እግዚአብሔር ከእስር ህይወት ይፍታህ ማለት ተገቢ ነው አስፈላጊ ነው ማለት ነው ዛቲ እለት እንተ ገብረ እግዚአብሔር የሰራት እግዚአብሔር ያጸናት ቀን ይችናል ስለነበረ ነገር በሙሉ አምላካችን እግዚአብሔር የተመሰገነ ይሁንልን እዚህ ጋር ያው ለበረከት ያው መንፈሳዊ በረከት ስለሆነ ረጅም ስለሆነ ጥርጥር ለማድረግ ነው መጨረሻው ያው በዛ አጋጣሚ ያሸነፈውም ለገብርኤል ወንድማችን ቀጥታ ያው የምስጋናው ፕሮግራም ላይ ብዙ ተሰላለ እዛ ላይ ነው እንትምላለሁ እግዚአብሔር ከኛ ጋር ስለነበራችሁ እናመሰግናለን ቀጣይ ፕሮግራሞች አሉ ተከታተሉ የምስጋናው በጣም ደስ ስለሚል ተከታተሉ በጣም በላሳያችሁ ማለቴ በፎቶ እዚህ ጋር ከዚህ በመቀጠል ወደ ምስጋና ፕሮግራም እሺ እንግዲህ ሁላችሁም አታቁም ካላችሁ ኢሳኒ አመኒ ነንምቤካ ካናፊ ኢትንቃኑ ጢሞቴዎስ ይሰጀልቀባ ቦቆና ቶኮ ለቆፍሳ ኩዳላም زمانن بكاي ناري فدوك النار كسانيكا إنن تولا إساسا ساكاكو فرادا بلوغان يسوس سيرينيكو تليو كان أنا مانن بكاي ناري فدوك النار كسانيكا إنن تولا إساسا ساكاكو فرادا بلوغان يسوس سيرينيكو أرجيتن سيوبتي تبرادوس كما ستي أتي أباون دوما سورا قباشنيتي أمالنا ما وندا سيكوباتو داندا وقولي وندا كيسا ألتو أما كيغا ألتو أما كيغا ليو أنا نمانن بيكا ناري فدوك النار كسانيكا تينن تولا إساسا ساكاكو رادا بلوغان يسوس سيرينيكو بري على فاكي غراك في قونكو انتي غراكوتي كيس دماغكو مناكتنا فيتي يا واكسيتنا تكسي وفتاسي برباچونكو دانا دغاچيسي دومانا ديسسي ياو أنا نمانن بيكا ناري فدو أنا أبكى بكيكا تينن تولا إساسا ساكاكو أرادا بلوغان يسوس جرينيكو مالينو سكيتي سو ودار راسي فولا جلالك اتنافدا نفسي مرار فدا سقان تانكو سيكوفا انكارور سقان برا منيك اسمنا كوتي قدي سبرا برا ياليكو سبرا انتليو أنا نمانن بيكا ناري فدوك أبكى بكيكا تينن تولا إساسا ساكاكو أرادا بلوغان يسوس جرينيكو الدنيا نوايكتي فاتي والراكسة إنو إلما يوسفي تقراجو تكيسا عتيجا كناف بنان سيوبا ديرا قفتا سقالي ونداوبتي المواقع جراءتا إنشاد عيدا قفتان المواقع جراءتا ولدا قفتان المواقع جراءتا دون عيدا قفتان اتليو أنا نمانن بيكا ناري فدو أنا أبكى بكيكا تينن تولا إساسا ساكاكو أرادا بلوغان يسوس سيرينيكو أرادا بلوغان يسوس سيرينيكو فرادا بلوغان يسوس سيرينيكو አገልግሏል ማለት ነው እንዲሁም ደግሞ ክረምት ሲሆን ሁላችሁም እንደምታውቁት ቅድስት ልደታ ቤተ ክርስቲያን ወጣቱን በማሰባሰብ ቅዳሜ ጠዋት የጉልበት ስራ የሚገባ አሸዋ ብሎኬት ምን ሲኖር በማገዝ ወጣቱ እየሰራ ይገኛል ማለት ነው እስካሁን በስድስተኛነት ደግሞ ያው ላለፉት 3 አመታት ጉዞ በማዘጋጀት እስካሁን ድረስ ላለፉት 3 አመታት ከዛሬ ጋር 7ኛ ጉዟችንን አድርገናል አንደኛ ሰዋሰዋ ድሬ ቅድስት ኪዳነ ምህረት ማስረብሽን ድምጽ ይከርታክ سلازي ولتنيا دبر لبنانوس قدام سوستنيا غارا مدهان يالن አራተኛ አዳዲ ማርያም አምስተኛ አርቱ ቅድስት አርሴማ ስድስተኛ ሸንኮራ ዮሐንስ አሁን ደግሞ ወደዚህ ገዳም በመምጣት እስካሁን ጉዞ ያደረገ ወጣቱን ለበጎ ስራ መቶ ተሳልሞ በረከት አግኝቶ አባቶቹን ታሪክ አውቆ እንዲሄድ ያደረገ ነው ማለት ነው። ሰባተኛ ሁላችሁም እንደምታውቁት አካባቢያችን ላይ ሀዘን ሲከሰት ወጣቱ በመሰብሰብ ጧፍ በመያዝ መምህር በመያዝ ሄዶ ያዘኑ ወገኖቻችንን ያጽናናል ማለት ነው። ይሄንን ሁላችሁም እንደምታውቁት ሰፈር ላይ ያለው ኦርቶዶክስ ማንኛውም አዲስም ይሁን የቆየም ይሁን ባወቅነው መጠን መምህር በመያዝ ሁላችሁም እንደምታውቁት ያው መምህር ደምስን እዚህ ላይ ማመስገን ይኖርብናል። ሁሉ ጊዜ ስንጠራው እንደኩያችን ነው እንደፈለግን ያው ኩያችን ባይሆንም እንደፈለግን ይታዘዘናልና ይሄንንም ሀዘን በማጽናናት ተደርጓል። ስምንተኛ የመዝሙር አገልግሎት ያው ንግስም ሲኖር ጽዋ ማህበርም ሲኖር በተጠራበት ሁሉ አሉ ነው ወንድማችን መንቴ ቸር አምላክም አልመጣም ሁሉም ያገለግላሉ። ዘጠነኛ ደግሞ በየወሩ መምህር በመጋበዝ ያው እንደታ አንድ በኋላ በወዱ ትምህርት አለ ጸሎት አለ አድርጓል ማለት ነው። አራተኛ ለማህበሩ አገልግሎት የሚሆኑ በቻለው መጠን እቃዎችን ገዝቷል። ለጥምቀት ጦሩባ ባንዲራ የመሳሰለውን ለአገልግሎት ድረስ ተሳህን ከበሩ ባንዲራ የጸሎት መጻፍ የመሳሰሉትን ገዝቷል እስካሁን ባለው 3 አመት ውስጥ። 11ኛ ወጣቱን ለበጎ ዓላማ በሰብሰብ ነው። ይሄው እንደምታዩት እንደዚህ በጉዞ እንዲሁም ለፋሲካ ሲሆን በጎ አድራጎት በመስራት እስር ቤትም ሲጠየቅ ማንኛውም ቦታ ላይ ሲሆን በጎ አድራጎት እንዲሰራ ወጣቱ ከተለያየ ቦታ ሰብስቦ አንድ አድርጓል ማለት ነው። 12ኛ ደግሞ ጥምቀትን ያው ከተለያዩ ማህበራት ጋር በመሰባሰብ በሰፈሩ ላይ አንድ የሆነ ወይም የወጣት ህብረት እንዲደረግ አድርጓል። የመጀመሪያ አመት ላይ ያው ቁጥሩ ትንሽ ነበረ። ሁለተኛ አመት ላይ አሪፍ ሆኗል። ሶስተኛ አመት ላይ ስንመጣ ግን አራቱንም ደብራት ሄዶ በማነጋገር ማህበራት አንድ አይነት ወጥ የሆነ ልብስ እንዲሰፋ ሁሉም በአንድነት ይሄ እኔ ነው ይሄ አንተ ነው ይሄ ኡሬል ይሄ ጊዮርጊስ ይሄ ኢየሱስ ይሄ ምንድነው አሰብኛል ልደታ ነው ሳይል ሁሉም በአንድነት እንዲያገለግል አድርጓል ማለት ነው። ወጣቱ እንደምታውቁት ቲሸርትንም ባንዲራም የተለያየውን ነገር በማድረግ በዚህ መንገድ እንዲደረጉ አድርጓል ወጣቱ። ከዚህ በቀጠለ ግን በጣም ትልቁ ነገር ሊታይ የሚችለው ሁላችንም እዚህ ጋር ምንተዋወቅ የዛሬ 3 አመት ለምሳሌ እኔ ከዚህ ጋር ከማቃቸው ሰዎች አብዛኞቹ ሰላም ብያቸው ማላቀ መንገድ ላይ ስናልፍና ሁላችንም ተዋውቀን በጎ ስራ እንድንሰራ መልካም መንገድ ፈጥሮልናል። ጥሩ ጅማሩ ሆኗል ማለት ነውና ከዚህ ጋር በተያያዘ 3ኛ አመት መስረታ ባሉን በማስመልከት ለዚህ ማህበር አንድ ነገር ካልተመሰረተ ምንም የሚኖረው ነገር የለምና ማህበሩ እንዲመሰረት ላረጉ ልጆች እግዚአብሔር በፈቀርና በመጠነ መንተን ባይመጥናቸው ግን እንዲያስታውሱ ይሄ ነገር በመስረታቸው ጥሩ ደረጃ ላይ እንደደረሱ መልፋታቸው መጀመሪያ ላይ ሲዞሩ ሁላችንን በየቤታችን እየደወሉ እንዲህ የሚያልን ሰዎች አለን ይሄ ጀምረው ሊተውት ነው የተለያየ አስተያየትም ጀማሪ ቄስ ከጳጳስ ይወጣም የተባለ ነገር አለ መታሳውሱ ሆነና እዚህ ደረጃ እንዲደርስ ስላደረጉ ሌሎቻችሁም እንዳላችሁ ናችሁ ግን የመሰረቱት ደግሞ ዋና ናቸውና እዚህ ጋር የምስጋና ዕቃ ተዘጋጅቷል። በተራተራ እየመጡ እንዲወስዱ እናደርጋለን። እንግዲህ ስጦታውን የሚያበረክትልን አብራም ማን ነው? እሺ የመጀመሪያውን ስጦታ የሚያበረክትልን መምህራችን ነው። መምህራችን ወደዚህ ገቡ። አላስረዘብኩት ራ አጥሯል ቀርናላችሁ። እሺ እሺ መጀመሪያ ቀደም እንደጠራሁት ማህበሩን በመመስረት የነበሩ ወጣቶች አንደኛ ጌታቸው ተሰማ ወደ መድረክ መጥቶ ያው ምስጋናውን እንዲቀበል እግዚአብሔር ይመስገን እግዚአብሔር ይመስገን ረዘምኩት ለዚህ ያደረሰ ለዚህ ያደረ እግዚአብሔር ይመስገን ያደረሰ ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን ይቆምና ላንዲ ቀጣይ ተቆጥቶ ዘመን ሰዓት እንዳይደብን እዚህ ጋር ይቆምና ቀጣይ ደግሞ ማቲያስ ماتياس سبتالي እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን ደግሞ ዚዳን ተሰማ እዚህ ጋር የለም ተወካይ እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እሺ በመቀጠል ደግሞ ይሄን ሶስቱን አመት ስናሳልፍ ሁልጊዜ ሳይለዩን ደከመን ሰለቸን ሳይሉ ያው ከወንዶች ጋር ከኛ ጋር ያው እንግዲህ ታውቃላችሁ ሁላችንም ጎረምሳንን ስድባችንን ሙሉ ነገር ችለው ስራ በመስራት እንዲህ ጉዞ ሲዘጋጅ ምግብ በማዘጋጀት ለፋሲካም ለምንም በማገልገል እስካሁን 3 አመት ሙሉ ከኛ ጋር የቆዩትን እህታችን ይወዳረንና እህታችን ወጋየው ወደዚህ ተጋብዙልኝ እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ያደረሰን ለዚህ ማህበሩ መጀመሪያ ሲመሰረት እንደምታስታውሱት በሰብሳቢነት ሲያገለግል የነበረው ወንድማችን መላኩ ያው በኮሚቴ ሽግሽግ ምክንያት ከዚህ ከአንድ አመት ከምናምን በፊት ኮሚቴዎች ተቀይረዋል ወርደው የሥራ ልውውጥ ተደርጓልና የዛን ጊዜ ጊዜው ተመችቶን ስላላመሰገንን እሱንም ለማመስገን ወንድማችን መላኩን ወደዚህ ጋብዙ እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እሺ በመቀጠል ያው እንግዲህ ጫራታውን ያሸነፈው ወንድማችን ወልደ ገብርኤል ኬኔዲ ይመጣና መጣፍ ቅዱስን ይቀበላል እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን በመቀጠል ደግሞ ጨረታውን በሁለተኝነት ለጨረሱልን ለማህበረ ጊዮርጊስ ወጣቶች ተወካይ ላኩና እግዚአብሔር ይመስገን እግዚአብሔር ክፈተው ይመስገን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን ከዚህ በመቀጠል ደግሞ ማህበረ ጊዮርጊስ እንግዲህ ቀርብ ብሎናል መጽሐፉን ነበር የፈለግነው ይላሉ አዎ እና ከዚህ በመቀጠል ደግሞ ያው ዕጣ ይቆረጣችሁ አላችሁ አንድ ተሳሊ ተልኩልንና አጣውን ያታወጣልና ወይ አወጣና ነው እሳቲድ እዚህ ከፈር አንድ ወር መርጠናል አንድ ነው ወጣ በዚህኛው ከለር 38 ቁጥር ኪዳነ ምህረት ይወጣልኝ ኧረ እዛ አልገባም እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰ ለዚህ ያደረሰ እግዚአብሔር ይመስገን ለዚህ يا درسن እግዚአብሔር ይመስገን እግዚአብሔር ይመስገን يا درسن لذي آمين ሁላችሁንም እናመሰግናለን ያው እንግዲህ የማህበሩ ዓላማ እንደሰማችሁት ነው ስለዚህ ሁሉ ጊዜ በመደገፍ በማገዝ ወደ ኋላ አትበሉ ወደፊት ያው የፋሲካ ማገልግሎት አለብን ይከተላል ይብኛል ሚካኤል ይብኛል በክንፉ ሸፍኖ በቤቱ አሳድጎኛል